በብዝሃነት የደመቀ ኢትዮጵያ አንድነት በሚል መሪ ሐሳብ 13ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በአዲስ አበባ ከተማ አስተናጋጅነት እንግዲህ በደመቀ ስነ ስርዓት ነው የተከናወነው። በዚህ ስነ ስርዓት እንግዲህ ጽዮን የተለያዩ ዝግጅቶችም ነበሩ። አዎ፣ ሁሉም ብሔር ብሔረሰቦች ዝግጅቶቻቸውን አቅርበዋል። እንግዲህ ባህል፣ ቋንቋ፣ የተለያዩ ነገሮች የታዩበት ነበረ። ከዛ ባሻገር እያንዳንዱ ብሔረሰብ ሌላውን ብሔረሰብ ጭፈራ እያሳየ ነበረ። ስለዚህ አዲሱ ነገር እሱ ነው። እንደውም ከዚህ በፊት በነበሩ ብሔር ብሔረሰቦች አይተናቸው የማናውቀው ነገር ነበረ። ለምሳሌ አማራ ክልል የሐረሪ ክልልን ጭፈራ ይዞ ቀርቦ ነበረ። የደቡብ ክልል የአማራን ተጫውቷል። የሶማሌ የጋምቤላን፣ የሐረሪ የሶማሌን፣ የአፋር የትግራይን፣ አማራ የሐረሪን፣ ትግራይ የኦሮሞን፣ የቤንሻንጉል ጉሙዝ ደግሞ የአፋርን፣ ጋምቤላ ቤንሻንጉልን፣ ኦሮሞ ደግሞ ደቡብን እየተጫወቱ እንግዲህ እየገቡ ነበረ። እና የሚለየን ነገር የለም፣ አንድ ነን። በባህል በቋንቋ ልንለያይ እንችላለን፣ ግን ባህልህ ባህሌ ነው፣ ቋንቋ ቋንቋዬ ነው በሚል በብዝሃነት በደመቀ አንድነት ነበር ሲከበር ነበር። ባህላችን እየተለዋወጥ ነው ማለት ነው። ኢትዮጵያዊነታችን እና ኢትዮጵያዊነታችን መግለጫ ነው። አንዱ ብሔር ከአንዱ ብሔር የማያውቀውን የአንዱን ብሔር ባህል የአንዱን ብሔር አለባበስ እንደዚህ አይነት ነገሮችን ሰላም አለ ኢትዮጵያ በቃ እንደዚህ አንድ አይነት ሆና ስታከብር ደስ የሚለውን ባህል የሚያየው ነው። ሁሉም የተሳሰረ ስለሆነ አንድነታችንን የሚያሳየው ኢትዮጵያዊነታችን ነው። ስለዚህ ቋንቋችን ቢለያይ፣ አለባበሳችን ቢለያይ ውስጣችን ወይም መጨረሻ ወዴት ነው የምንሄደው? ወደ ኢትዮጵያዊነት ነው የምንሄደው። ብሔር ብሔረሰብ ከተጀመረ ጀምሮ ብዙ አገሮችን ዞሬ አይቻለሁ፣ ብዙ ልምድ ወስጃለሁ፣ ብዙ ትምህርት ወስጃለሁ። አንዱ የአንዱን ማክበር ነው ያለበት እንጂ ልዩነትን እንደኔ አይፈጥርም። ያለማወቅ ችግር ነው አንዳንድ ሰዎች ያንን የሚያደርጉት። እነዛ ሰዎች ላይ ትምህርት ነው መስጠት ያለብን ብዬ ነው የማስበው። ዋናው ጭብጥ ሀሳቡ አንድነታችን ነው የሚገልጸው። አንለያይም ነው፣ ፍቅር ነን፣ መቻቻል ነን። ኢትዮጵያ አንድነት ለማለት ነው። የአንዱ ባህል እንደ ራሱ ባህል አድርጎ እኩል አድርጎ በእኩልነት በነፃነቱ እንዲዘልቅ ነው። እንደሚታወቀው በአማራ ክልል ወደ 5 የሚደርሱ ብሔረሰቦች አሉ። እነዚህ ብሔረሰቦች እንግዲህ የራሳቸውን ቋንቋ፣ የራሳቸውን አለባበስ፣ የራሳቸውን ወግ ይዘው ነው እንግዲህ በዚህ በአዲስ አበባ እየተደረገ በሚገኘው በ13ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ራሳቸውን እያሳዩ ያሉት። ራሳቸውን በደንብ እያሳዩ ነው። በተለያዩ ቋንቋዎች እየተጨፈረ ይገኛል። የአማራ ክልልስ ይህንን በዓል በምን ሁኔታ ነው ያወከለው? የኢትዮጵያ የሆነው ሁሉ የኔ ነው በሚለው መርህ በክልል ውስጥ ያሉ ማንኛውም በዓል የራሳችን ነው አድርገን በሚያሳይ መልክ ነው ያዘጋጀ። ባህሉን እንድናውቀው የራሳችን የኢትዮጵያ ባህል አንደኛ እንድናውቅ እድል ይከፍታል፣ ሁለተኛ እንድንቀራረብ ኢትዮጵያዊነት የሚለውን እንድንመሰርት ጥሩ መሰረት የሚጥል ነው። አንጋፋና ወጣት አርቲስቶች የተሳተፉበት ትውፊታዊ ቲያትርም እዚህ መድረክ ላይ ቀርቦ ነበርና በዚህ መድረክ በተለይ በዋናነት ብዝሃነትን የሚያሳይ አብሮነትን፣ አንድነትን ሊያሳይ የሚችል ትልቅ የጥበብ ስራም በመድረኩ የቀረበበት ነው። አዎ፣ ከዛም ባሻገር የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማም ተገኝተው ነበረ፣ የመክፈቻ ንግግር አድርገዋል። በመክፈቻ ንግግራቸው ምንድን ነው ያሉት? ኢትዮጵያ የጋራ አንድነት የሆነች ሀገር ነች፣ ለዚህ ደግሞ አዲስ አበባ ተምሳሌት ነች ብለዋል። ከዛ ባሻገር ግለኝነትን በማስወገድ እያንዳንዳችን ለሁላችን፣ ሁላችንም ደግሞ ለእያንዳንዳችን መሆን አለበት ብለዋል። ይህ በዓለም የአባት እናቶቻችን ፈለግ በመከተል ዘመኑ አብስቶ የሚጠይቀንን ሀገራዊ አንድነታችንና አብሮነታችንን እንዲሁም እንደዚህ ታላቅ ተስፋ የሰነቅንበትን ሀገራዊ የለውጥ ጉዞ ወደ አዲስ ምዕራፍ የምናሻግርበት የሁሉም የኢትዮጵያውያን ቀን ነው ማለት ይቻላል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ተገኝተው ነበረ። ምንድን ነው ያሉት? የሰላም የልማትና የዲሞክራሲ ጥያቄ ምላሽ እንዲያገኝ የተሰራበት ቀን ነው። ይህ ቀን ለዘመናት ሳይተዋወቁ የኖሩ ህዝቦች እንዲተዋወቁም እድል ፈጥሯል ብለዋል። ከዛ ባሻገር በውስብስብ ድር የተገመደ በብዙ ማንነቶች የደመቀ ስነ ልቦናዊ አንድነት ነው ብለዋል። ኢትዮጵያዊነትን፣ ሀገራዊ አንድነትን ለማጎልበት ባለመስራታችን ምክንያት እስካሁን የመጡ ችግሮች ታይተዋል ብለዋል። ይህንን በዓል በማክበር ብቻ ደግሞ ሀገራዊ አንድነትን ማምጣት አይቻልም። ስለዚህ በየሄድንበት ሁሉ ሀገራዊ አንድነታችንን ለማጠናከር መስራት አለብንም ብለዋል። ያሉትን ክፍተቶች በማረም መልካም ተሞክሮዎች በማስፋት
ህዝብ ለህዝብ ትስስርን በማጠናከር ሌሎች አዳዲስ ነገሮችን በመጨመር ይበልጥ ኢትዮጵያዊ አንድነታችን በሚያጎላ መልኩ መከበር እንዳለበት በተደረገው የዳሰሳ ጥናት አመላክቶናል። የኢፌዴሪ ፕሬዝዳንት ክብርት አምባሳደር ሳህለወርቅ ዘውዴም ተገኝተው ነበረ። እርሳቸው መልእክት አስተላልፈዋል። በተለይ ታላቅ ሀገር ለመገንባት ራዕይ ይዘን እየሰራን ነው። ስለዚህ ይህንን ራዕያችን ከግብ ለማድረስና ኢትዮጵያን ወደፊት ለማምጣት ከሰላም ውጭ አማራጭ የለንም። ስለዚህ ሁሉም ለሰላም አተኩሮ ሊሰራ ይገባል። መቻቻልን በውስጡ ሊወስድ ይገባል። በተለይ የኔ የሚለውን ነገር ትተን እኛ ወደሚለው ነገር መምጣት አለብን። ብሔራዊ አንድነትን ለመፍጠር ሀገራዊ መግባባትን ለማምጣት ሁሉም ለሰላም ሁሉም በመቻቻል በጋራ ሊሰራ ይገባል ሲሉ ነው መልእክት ያስተላለፉ። ታላቅ ሀገር የመገንባት ህልማችንን እውን ለማድረግ ከሰላምና አብሮ መኖር ውጪ አማራጭም ሆነ አቋራጭ የለንም። ልዩነቶቻችንን ከሚያሰፉ አስተሳሰቦችና ተግባሮች ተላቀን በመተማመን፣ በመደጋገፍ፣ በመፈቃቀር፣ መነቃነቅ፣ መንቀሳቀስ ይኖርብናል። አዘጋጇ አዲስ አበባ እንግዲህ ለሁሉም ክልሎች ሽልማት አዘጋጅታለች። አዲስ አበባ የኔ ናት የሚል ስሜት ያለው ስዕል ነው የተሰጣቸው። ከዛ ባሻገር ደግሞ በኢትዮጵያዊት ሰዓሊት በብራና የተሳለ ስዕል የጥበብ ማሳያ የሆነ የአይፈቴ ማንነታችንን የሚያሳይ በኢትዮጵያ ብሔራዊ ሙዚየም የሚቀመጥ የኢትዮጵያ ካርታ ያለበት ስዕልም እንደ ስጦታ ተበርክቷል። ሁሉም ከሁሉም ክልል የመጡ ውክልና ይዞ የመጡ ታላላቅ ባለስልጣናት ፕሬዚደንቱን ጨምሮ እንግዲህ ፊርማቸውን በዛ ስጦታ ላይ አስቀምጠዋል። ከዚህ በተጨማሪ እንግዲህ የቀጣዩ ዓመት አዘጋጅ ማን ይሁን የሚለው ነበር በጉጉት ሲጠበቅ የነበረው። ስለዚህ 14ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓልን የኦሮሚያ ብሔራዊ ክልላዊ መንግስት እንዲያዘጋጅም ተመርጧል። አዎ፣ የእስካሁኑን መረጃ እንግዲህ ስናደርሳቸው የነበር ነው ጽዮን አበበ እና ጋሻው ፈንታውን ከአዲስ አበባ ነው።